እንዴት ወደዳችሁ? ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት በዛሬው ዕለት ከአንድ እንግዳ ጋር የቃለ ምልልስ ጊዜ ይኖረናል። ይህንን ጊዜ እንድትከታተሉ ከወዲሁ በጌታ ፍቅር እንጋብዛችኋለን። ፓስተር፣ እንግዲህ ለዚህ ለህይወት ምንጭ ቴሌቪዥን አገልግሎት አዲስ ባትሆንም እንኳን ዛሬ በዚህ መልክ ከኛ ጋር አብረህ ጊዜ ለማሳለፍ ለጋበዝነህ የቃለ ምልልስ ፈቃደኛ ሆነህ በመምጣትህ በጣም እናመሰግናለን። እግዚአብሔር ያክብርልን ማለት እፈልጋለሁ። እግዚአብሔር ይመስገን። እናንተንም ማመስገን እፈልጋለሁ ይህን እድል ስለሰጣችሁኝ። እግዚአብሔር ይባርካችሁ። እንግዲህ እስኪ ለተመልካቾቻችንም የመግቢያ ያክል እንዲሆነ ጌታ ኢየሱስ ክርስቶስ እንዴት አገኘህ? አገልግሎትንስ እንዴት ጀመርክ? እሺ፣ ጌታ የተባረከ ይሁን። እንግዲህ ጌታን ያገኘሁት ኢትዮጵያ ነው። በኦርቶዶክስ ተሐድሶ እንቅስቃሴ እግዚአብሔር በምድሪቷ ላይ በኦርቶዶክስ ቤተ ክርስቲያን ውስጥ የተሐድሶ የሚባል እንቅስቃሴ በተነሳበት ጊዜ በዛ ጊዜ ነው እንግዲህ እንደ ማንኛውም ሰው በዓለማዊ ሕይወት ውስጥ ነበርኩና አንድ እህት እዛ ቦታ ላይ ድሮ ሚሽን ትምህርት ቤት ማቃት በነዘ አጋጣሚ የሚባል ነገር ግን በእግዚአብሔር ፕላን የሆነ ቦታ ላይ ተገናኝተን ጋበዘችኝና ለመጀመሪያ ጊዜ ከሚካኤል ወደ ሾላ አካባቢ ያለ ቤተክርስቲያን ነበርና እዛ ፕሮግራም ያደርጉ ነበር። ገና ያኔ ከቤተክርስቲያን አልወጡም ነበርና ሰንበት ትምህርት ቤት ውስጥ እግዚአብሔር ያስነሳው መንፈስ ቅዱስ እንቅስቃሴ ነበርና እዛ ቦታ ላይ ብዙ ወጣቶች የተለወጡ ባሉበት ታይም ድሮ አቃታለሁ ከሚሽን ትምህርት ቤት ወጥተን ደግሞ አብረን ጭፈራ ጭፍር ነበርና ስትጋብዘኝ ከሰርፕራይዝ ሆኜ ነው። ቤተክርስቲያን የምትሄድ ልጅ አልነበረችም። እዛ ቦታ ስትጋብዘኝ ያው ኦርቶዶክስም ስለሆንኩኝ በወቅቱ ወደዛ ቦታ ሄድኩና የእግዚአብሔርን ቃል እዛ ቦታ ላይ ለመጀመሪያ ጊዜ በእንደዚህ አይነት ሁኔታ የእግዚአብሔርን ቃል ሰምቼ አላቅምና ስለ አላዛር ነበር የሚሰበከውና አላዛር ሞቶ ማርታና ማርያም ነገራቸውን ከተቀበረ በኋላ ጌታ ኢየሱስ ወደ ቤታቸው መጥቶ እንዴት ትንሣኤ እንደሆነ ወንድማቸው እንደተነሳና ሰባኪው ሰብክ የነበረው ስለ ትንሣኤ ነው፣ አዲስ ሕይወት አለ በሚል ማለት ነው። እኔ በዛ ታይም ደግሞ ብዙ ነገሮች በቃ በዚህ ዓለም ያለው ነገር እንግዲህ ብርሃን ሊሆን ሲል ይጨልማል እንደሚባለው ብዙ ነገር ጨልሞብኝ ነበር እና ያንን ነገር ስሰማ በቃ እግዚአብሔር ኮሚኒኬት ያደረገኝ ነበር። መንፈሴ በጣም በእግዚአብሔር ቃል ይነካ ነበርና ዛሬ ነገራችሁ አለቀ የምትሉ ነገር የተጨርሷል የምትሉ ጌታ ኢየሱስ ሲመጣ አላዛር የሞተውን የተቀበረውን የተገነዘውን የሸተተውን ነገር እንደገና አንስቶ ይወሰቱታል የሚል ነገር ሲናገር ታቶስ በቃ የኔ ለኔ ድምጽ ነበር እና በቃ ቁጭ ብዬ ዲሳይድ አደረኩኝ። እዛ ቦታ ላይ በዛው ቀን በቃ ከዚህ በኋላ ህይወቴ በቃ ውስጤ በጣም ተደሰተች። ለመጀመሪያ ጊዜ ያው ከፈጣሪያ ጋር የተገናኘሁበት የእግዚአብሔር ፐርፐዝ የሚባለው ነገር የገባኝና የህይወቴ አቅጣጫ የተቀየረበት ያን ጊዜ ነበር። እዛ ቁጭ ብዬ ወሰንኩኝ። ከዛ ጊዜ ጀምሮ እንግዲህ ወደ ኋላ አልተመለስኩም ማለት ነው። መስገን በቃ ባንዴ ነው የተማረከው ማለት ነው። በቃ ያን ጊዜ ነው ወሰንኩኝ ቀረሁኝ። እግዚአብሔር ይመስገን። ከዛ ታዲያ እንዴት ነው አሁን ወደ አገልግሎት የመጣህበት ሂደት ምን ይመስል ነበር? እንዴት ነው አገልግሎትን ደግሞ የጀመርከው? እንግዲህ እዛው ኦርቶዶክስ ተሐድሶ በነበረው እንቅስቃሴ በጣም የሚገርም ሙቭመንት ነበረ። እግዚአብሔር በዛ ታይም ያስነሳው እና ለቃሉ የነበረው እዛ ቦታ ላይ ወጣቶች ናቸው። ሴም ኤጅ የሆንን ልጆች ነን የሚያስተምሩትም የሚያገለግሉትም እና ወዲያው በየአቅጣጫው ከኦርቶዶክስ ቤተክርስቲያን ተሐድሶ ተብሎ ያን ጊዜ ብዙዎቹ ወጡና እንግዲህ መጀመሪያ ከወጡት ውስጥ ለነኛም የነበር ነው እና የነበረው በጣም ዲቮሽን የሚገርም ነው። ለእግዚአብሔር ቃል የነበረው እንግዲህ በዛ ጊዜ ያው ስራም ስላልነበረን ኤቭሪዴይ ፕሮግራም አለ በየቦታው እግዚአብሔርን ቃል እንካፈላለን፣ መጽሐፍ ቅዱስ ጥናት አለና በጣም ለቃሉ ጊዜ እንሰጥ ነበር እና ይሄ የኦርቶዶክስን ባክግራውንድ ስለነበረ መጽሐፍ ቅዱስ ላይ ያለው የቃሉ እንትን ያላቸው ሰዎች ነበር የሚያስተምሩ እና በጣም ለእኔ ትልቅ መሰረት ነው ብዬ የማስበው እዛ ቦታ ላይ ለእግዚአብሔር ቃል ያለኝ ነገር ፍላጎት ፍቅር ያደረብኝ እዛ ቦታ ላይ የነበረ መሰረት ነው እና ሞር የእግዚአብሔርን ቃል እንደወድ የሚያደርጉ ወንድሞች የእግዚአብሔርን ቃል በጣም ያስተምሩን ነበር እና ከዛ ጊዜ ጀምሮ ከእግዚአብሔር ቃል ጋር ያለኝ ነገር በጣም የጠነከረ ነበር እና ሳላስበው አንዳንድ ጊዜ ምግብ ስትበይ ለማደግ ብለሽ አትበይም፣ ነገር ግን ለሰርቫይቫ ስትበይ ያ ነገር ለእድገት ይሆንልሻል እና ሴም ቲንግ እኔም ያን ጊዜ አገልገልሁም ብዬ አይደለም
ግን በቃ መንፈስ የመመገብ ሰው ምግብ መመገብ እንዳለበት ያራፈ ነበር። ያን ነገር ስበላ ሳላቀው ለድርገት ከኔ ያለፈ ነገር እግዚአብሔር እንዳለው ማየት ጀመርኩኝ። አገልግሎት ዘውታ ላይ ኮተቤ አካባቢ እንት ነበርን ብራንች ነበር ህብረት ነበርና ወደ አራት ቦታ ተከፉ ነበር እንትን ምለው ከዛ የሚያገለግል ልጅ አንተ ኮተቤ የሚያዛለብ ብሎ በድንገት ሰጠኝ። ያ በቃ በድንገት ጣው ሲወድ ሲወድቅብኝ እዛ ውስጥ በቃ እግዚአብሔርን ነገር እዛ አካባቢ ኮተቤ አካባቢ ያሉ ልጆች በጣም የሚገርም ህብረት ነበርና እዛ ቦታ ላይ ነበር ግን እግዚአብሔር ትሬኒንግ ያደረገኝና በዛ ቦታ ላይ ሳስተምር ሰዎችን በዛ ነገር ይባርኩ ነበርና በጣም የማስተማር ነገር አለ ይሉኛል። ለራሴም ደግሞ ሳስተምር እባርካለሁና አንዱ ትልቁ ጸጋችን የምናቀበት ነገር ምንድነው? አንደኛ የሰዎች ምስክርነት ነው። የመሰክሩና በዛ ነገር ላይ ይባርኩበታል። ሁለተኛ ደግሞ እኛ ምን እንባርክበታለን? ያን ነገር ስናረጋው በጣም እንደሰታለን። ሞር ፓሽኑ በዛ ኤሪያ ላይ ነውና ጊፍቱ ሲኖረን ያው ዘማሪ ማስተማሪ ወንጌል ላይ በዛ ኦፊስ ውስጥ ሲሆን እዛ ነገር ላይ ሞር ያተኩራል። ትምርት ያዳምጣል፣ ትምርት አነብያለች መጻፎችና ያ ነገር የማስተማር ነገር ውስጥ እንዳለ ከዛ ጊዜ ጀምሮ አወኩና በዛ ሁኔታ ነው እንግዲህ ወደ አገልግሎት የመጣሁት። በጣም ይገርም ነው። በጣም ፈጣን የሆነ በጣም ፈጣን የሆነ እድገትና አገልግሎት ነበር የነበረ ማለት ነው። እግዚአብሔር ይመስገን፣ በጣም ደስ ይላል። እንግዲህ እንደሚታወቀው በቅርቡ ጊዜ የዚህ አሁን አንተ እየመረሃው ያለው በቤተክርስቲያን ሃውስ ኦፍ ጋድ ወይም እግዚአብሔር ቤት ቤተክርስቲያን 10ኛ አመታችሁን አንቨርሰሪ አክብራችኋል እና በዚህ ጊዜ ያው እኛም ነበርን አይተናል የነበረው ጊዜ በርግጥ መልካም ጊዜ ነበርና ይሄንን የ10 አመት ያገልግሎት ሂደት ስታካሂዱና ስትኖሩ ምን አይነት ቻሌንጆች ነበሯችሁ? እንዴት ነበር ያ 10 አመቱ ደግሞ የአገልግሎት ጉዞ ምን ይመስል ነበር? ጌታ ይባረክ። ያው እንግዲህ ቀላል አይደለም አለት ሚክስ የሆነ ነገር ነው ውስጥ ሁሉ ጊዜ አገልግሎትን ስታስቢ የሚፈጠረው የተለያየ ነገር በተለያየ ጊዜ አሰራመት በአገልግሎት ጀስት በመምራት ማለት ቀላል ጊዜ አይደለም። አሰራመት አይደለም አንድ አመት ምክንያቱም የእግዚአብሔር ነገር ስንሰራ ያለንበት ዓለም የጨለማ ዓለም የሚሰራበት ዓለም ነውና አጌንስት የሆነ ፎርስ አለ ሁሉ ጊዜ ያን ነገር ስታረጊ ነገሮች አልጋ ባልጋ ሆነው ልክ ሶፕ እንደምትጆር እንደምትጆር ቤተክርስቲያን ስትመጪ ወደዛ ነገር እንዳትመጪ የሚያደርግ ብዙ ቻሌንጆች ብዙ ተግዳሮቶች አሉና ህዝቡ ላይ አገልጋዩ ላይ ጥላት ስራ አለ። ከዛ ደግሞ ስጋ አለ ዓለም አለ ብዙ ነገሮች አሉና ቤተክርስቲያን ሰው ሲያሳልፍ እነዚህ ሁሉ ነገሮች አጌንስት የሆነ ፎርሶች አልፎ ነው የእግዚአብሔር ነገር የሚሰራውና በዛ ሁሉ ውስጥ ግን ከሁሉ የሚበልጥ ደግሞ የኃይሉ ታላቅነት የእግዚአብሔር ጸጋ ይባላል። ያን ሁሉ ነገር አሳልፎ ይህን ሁሉ ዘመን እኮ ያደረገውና 10 ዓመት ውስጥ ያው ብዙ ነገሮች በጣም ደስ የሚሉ መልካም ጊዜዎች የምላቸው ነገሮች አሉ ያሳልፍ ናቸው። እንደዛ ደግሞ ቻሌንጅ የሚያደርጉ በጣም ብዙ ተግዳሮቶች አሉ እና እያንዳንዱ ነገር እንግዲህ እንደ አባባል አለ ጥሩ ቀኖች ደስታ ይሰጣሉ፣ መጥፎ ቀኖች ደግሞ ኤክስፒሪየንስ ይሰጣሉ ይባላል እና ጥሩ ቀኖች በጣም ደስታ ሰጥተውናል። መጥፎ ቀኖች ደግሞ ኤክስፒሪየንስ ማለትን በውስጣችን ቢውልድ አድርገዋል። ያሰፋሻልብሽ ታፊ ያደርግሻል እና እያንዳንዱ ነገር የማይበዛ ነው ማለት መጽሐፍ ቅዱስ እንደሚናገረው ጆርኒ ጉዞ ራሱ መንፈሳዊ ጆርኒ የእምነታችን ጀማሪና ፈጻሚ ኢየሱስም እዚህ ምድር ላይ ከኃጢአት ጋር ተጋድሏል እና መጽሐፍ ቅዱስ የሚጻፍ ያለ ገና ደምን ስማሳልተጋደላቸው ተጋድሏል ክርስቶስ ውስጥ የሚያየነው ነገር ነው እና ጆርኒው ሲገባች ተቀብዩን ሶ ፐርሰናል የኔ ጉዳይ አይደለም የኔ ነገር ብቻ አይደለም በዚህ ጉዞ ውስጥ እንዲህ አይነት ነገር አለ ብለሽ ታውቂ ያን ነገር እንደ እግዚአብሔር እይታ ነው የምታየውና በዚህ በአስር አመት ውስጥ ብዙ መልካም ነገሮች ተሰርተዋል በሰዎች ህይወት ውስጥ በኔ በራሴ ህይወት ውስጥ እንደዛው ደግሞ ባሳለፍናቸው ቻለንጆች ደግሞ የሚያሳዝኑ ነገሮች ማበር አድርገዋልና ያ እንግዲህ በጉዞ ውስጥ ያለ ነገር ስለሆነ በሁሉ ነገር እግዚአብሔርን እያመሰገንን ሁሉም በጸጋ ተቀበለ። ያው ጉዞ ስለሆነ ጉዞ ይቀጥላል መንፈሳዊ ነገርና 10 አመት ውስጥ እግዚአብሔር በጣም ድንቅ ነገሮች አድርጓል። ትልቁ ነገር ያየሁት ምንድነው ፓስተሪንግ የሚባለው ነገር ቀላል ማታናዴ ሰዓት ከተገቢበት ይውሽ ደስ ይላል ለምን ምክንያቱም ትልቁ ነገር ፓስተር ጆብ ነው ማለት ሞር ለፓስተሮች እንድታዝኑ ያደርግሻል። ብዙ ነገር በዛ ውስጥ የሚታለፈው ነገር ኦፊሱ ላይ ሰው ካልሆነ አንደርሰን ሊያደርገው ይችላል። በፍጹም ሊያደርግ የሚችለው ፓስተር የሆነ ሰው ብቻ ነው እና በዛ ውስጥ ደግሞ
ህዝብ አብሮስ ደግሞ እግዚአብሔር ህዝብ ሰጥቶሽ በዛ ጉዞ ውስጥ የሚገርሙ ሰዎች በቃ ሞር ፍቅር ማባሪ ልሰጭ ራስ ልሰጭ የሚያረጉ ሰዎች ደግሞ ታያለሽ ያለ ጉዞ ውስጥ ነገር ሲያደግምሽ በቃ እንዲዘል ነከሌ ስትል ብቀጥል ደስ ይለኛል። እንድቀጥ የሚያረጉሽ ብዙ ደግሞ ሰዎች አሉና በመንፈሳዊ ጆርኒ ውስጥ እንግዲህ 10 ዓመት ውስጥ በጣም ብዙ ነገሮች እግዚአብሔር ትምህርት ነው መልእክት ሰጥቶልና እግዚአብሔር ቪዥን ሲሰጥ ራይስ ሲሰጥ አንዱ ትልቁ የሚሰጠው ነገር ሜሴጅ ነው። ለትውልድ ቢሆን የማይቋረጥ መልእክት እግዚአብሔር ይሰጣልና ያን ነገር በዘመን ያቸዋል። በ10 ዓመት ውስጥ እግዚአብሔር ታማኝነቱ በቃ በጊዜው ለህዝቡ የሚሆን ምግብን የሚሰጥ ታማኝ መጋቢ እንደሆነ እግዚአብሔር አይቼዋለሁ። እና ያን ነገር ሰጥሽ ሰው መመገብ የምትችው እና ያንን ነገር በ10 ዓመት ውስጥ እግዚአብሔርን ታማኝነት በትምህርት በመልክቶች ኮንቲኒስ ለእግዚአብሔር ጸጋ እየሄደበት ነው። እና በጣም ብዙ ነገሮች ተሰርተዋል። ጌታ ረድቶን 10 ዓመት በእግዚአብሔር ጸጋ 10 ዓመታችንን ላስት ኦክቶበር ላይ ሴሌብሬት አድርገን እግዚአብሔር አመስግነናል። እግዚአብሔር ይመስገን። እውነት ነው መቼስ ብዙ ውጣ ውረዶች ይኖራሉ። ቀላል ነገር አይደለም። እንኳን 10 ዓመት 1 ዓመት 2 ዓመት ከባድ ነው። እና ብዙ የተለያየ ህዝብ ይዞ መምራት፣ ብዙ የተለያየ ባህሪ፣ ብዙ የተለያየ ባክግራውንድ አለ። በተለይ በተለይ ደግሞ ውጭ ሀገር ላለን ሰዎች ሁሉ ነገር አልጋ ባልጋ አይሆንም። እና ብዙ ከባድ ነገሮች እንደታለፈበት እኔም አገምታለሁ አስባለሁ። እና እግዚአብሔር ለዚህ ስላደረሳችሁና ይሄንን 10 ዓመት አስጨርሶ ደገና መጪውን ደሞ ሊያስቀጥላችሁ እግዚአብሔር ስላለው ነገር በጣም እግዚአብሔር አምላክ የተመሰገነ ይሁን። መልካም ጊዜ ነው። እግዚአብሔር ይባረክ። አሜን። እንግዲህ ደግሞ ሌላው አሁን ከዚሁ ጋር ያያይዥ መቼስ አንድ ያልተለመደ ነገር አለ። በተለይ በሀበሻ ቤተክርስቲያን ውስጥ አንተ ደግሞ በዛ ባልተለመደ ነገር ውስጥ ቆይታል አገልግሎትህን። ይሄም ደግሞ ምንድነው እየሰራ ማገልገል፣ እየሰራ መጋቢ መሆን፣ እየሰራ ፓስተር መሆን እኔ እዚህ ምድር ላይ ያየሁት እንግዲህ በቅርበት ሜቢ አንተ ስለምቀርብ እንደሆነ ማላቀም አንተ ጋር ነውና ለዛም ደግሞ አንድ እዚህ ሀገር ባለ ወንድም የተጻፈ 2012 ላይ አንድ የተጻፈ መጽሐፍ አነብ ነበርና እሱ መጽሐፍ የገበናችን በሰው ሀገር በሚል መጽሐፍ ርዕስ የተጻፈ መጽሐፍ ነውና በዛ መጽሐፍ ላይ ሲናገር ምን ይላል? የናይጄሪያ፣ የጋና፣ የሱዳን፣ የኬንያ እና የሌሎችም በዚህ ሀገር ላይ ያሉ ህብረቶች፣ ቤተክርስቲያኖች ፓስተሮቻቸው እየሰሩ ነው የሚያገለግሉት። ቁጥራቸው ከሀበሻው ቁጥር ያላነሰ ቁጥር የህዝብ ቁጥር አላቸው እና ፓስተሮች ደግሞ እየሰሩ ነው የሚያገለግሉት። እና ፓስተር የግድ አንድ ህዝብን አስተምራለሁኝ ወይ መራለሁኝ የሚል አንድን ነገር ብቻ ይዞ መሄድ የለበትም የሚል እምነት አላቸው። እና በዛ በሌላው ነገራቸው የራሳቸው የሆነ ፕሮፌሽናል ስራም ትምህርትም ምንም ሊኖራቸው እንደሚችል እና ህዝብን ግን የሚመሩበት በዚህ አይነት መንገድ እንደሆነ እዛ መጽሐፍ ላይ ሳነብ ያገኘሁት ነገር አለ። እና ያንተ እየሰሩ ማገልገል እና በዚህ ነገር ሀፒ ሆነ ደስተኛ ሆነ ህዝብን እየመራ ያለበትን ነገር ከምን የመነጨ ነው? ምክንያቱም ብዙ ጊዜ ኮፒ ይደረጋል። ቀደም ትንሽ እንዳነሳው ፓስተር መሆኑ ሰው ይፈልጋል ይታያል። ግን እንደዚህ አይነት መልካም የሆነ ነገር ደግሞ ይዞ ማለፍ ደግሞ በራሱ የራሱ የሆነ ኳሊቲነት አለውና ወደዚህ ነገር ያነሳሳ መሆን ያስቻለ ምንድን ነው? እሺ፣ እግዚአብሔር ይመስገን። ያመጭስ ነገር ማየት በጣም ያስፈልጋልና እርግጥ ቤተክርስቲያን ውስጥ ያሉ መጋቢዎች፣ ወንጌልን የሚያገለግሉ ሰዎች መጽሐፍ ቅዱስ ከወንጌል ቀለብ እንዲወስዱ የፈቅድላቸው ጳውሎስ ሲናገር በቆሮንቶስ ላይ መንፈሳዊ ነገርን የምንሰራ ከሆነ ከእናንተ ደግሞ ስጋ ነገር ብናጭር ምንድን ነው? እሱ እየሰራ ነው ያለው፣ ግን መብታችን ነው። የሚያከራየውን በሬ ያፈራል ተሰሩ ተብሎ ተጽፏል። እና ከወንጌል ቀለብ ሊቀበል ይገባ ተደግጓል ተብሎ የተደረገ ነገር ነው። አንድ ሰው እግዚአብሔር ህዝብ ሲያገለግል መንፈሳዊ ነገር ሲሰራ ከብሪክ ላይ ጀምሮ ካህናቱ ህዝቡ ስጋዊ ኑሯቸውን ሰፖርት ያደርጋል። እነሱ ደግሞ መንፈሳዊ ስራ በእግዚአብሔር መሀል እና በሰው መሀል ሆነው ይሰራሉ። ግን ወደ ጳውሎስ ደግሞ ስንመጣ ጳውሎስ እየሰሩ ነበር የሚያገለግለው። እና ያ ነገር በጣም ብዙ ጊዜ የጳውሎስን ነገር ሳነብ በጣም ትላርገኛል።
እንደኔ ወደፊትም ጌታ ቢፈቅድ እግዚአብሔር ነገር አላቀ ይሄኛው እግዚአብሔር ሐሳብ ነው ማለት ቤተክርስቲያን መንፈሳዊ ነገር እየሰራ አንድ ሰው ስጋዊ ነገር ይቀበል ቢከፈለው መጻፍ ነው ግን እንደኔ የሚለው አለ ጳውሎስ እና ያ ነገር የራስን ቢዝነስ እንደው በገዛጅ እየሰራ ሌሎች እያከፈሉ መኖር ያለው ውስጥ ያለው ነገር ወደፊት ጌታ ቢረዳኝ እንደዚህ አይነት ነገር በጣም ኢምፖርታንት ነው ያስፈልጋል ብዬ አስባለሁ። ለምን ብዙ ነገራችንን አንደኛ ኮንፊደንስ በወንጌል ያለው ኮንፊደንስ ይጠብቀዋል። ለእግዚአብሔር ነገር መቀበሩስ ያ ነገር ከእናንተ እንዲያልፈለግኩም እንደ በገዛጅ እየሰራው ሌሎችና ቀን እየሰራው ለተረዴ ናይት ሽፍት ነው ስራ ነበር ይህኔ ነው ይመለከታል። በቃ ናይት ሽፍት ረዝም ግዛር ይቻላል ና ቀቀን ደግሞ ሰው መጎብኘትል እግዚአብሔር ቃል ማዘጋጀት ብዙ ነገሮች አሉ እና ደስ ይላል። ማለት ያን ነገር ስታዩ ግን ምንድነው አገልግሎት እየሰፋ ሲሄድ ራሱ አገልግሎቱ ዲማንድ የሚያደርግበት ነገር አለ። ማለት በቃ መጸለይ አለብሽ፣ ትምህርት ማዘጋጀት አለብሽ፣ ሰው መጎብኘት አለብሽ፣ የራስ ቤተሰብ አለ። ማለት ጫናው ቀላል አለ ስፔሻሊ በእንዲህ አይነት ሀገር ላይ ከቤተሰብ ጋር ከአገልግሎት ጋር መስራት አገልግሎት ሞር እንትን እንዲል አያደርገውም እና ያ ነገር እየጨመረ ሲመጣ ፕሬሽር ይወርብሻል እና ወደዛ ነገር ሰው ይገባል ማለት ነው። አንዳንድ ጊዜ ለንትን ብሎ ግን ለመሰራት ጠርቶ ቸርች ላይ ኮምፕሬት ሄዶ ፉልታይም ሆኖ መፈለግ ሞቲቭ ነው ዋና ትልቁ ነገር እና አንዳንድ ሰው በቃ ያን ነገር እንደ ስራ እንትን ያደርገዋል እና ያ ሮንግ ነው። ትግም ምንድነው ራሱ ስራ ወደዛ ነገር ሲወስድሽ መልካም ነው። እናቴ ደግሞ ስጀምር ያን ነገር በቃ እንዲ ተከፍሎ የመስራት ነገር አልነበረ ውስጥ ገመን ውስጥ ያለውን ያን ቪዥን ራይ እግዚአብሔር ማስተማር የሚለውን ነገር ነው እና አላስብም ነበር እኔ ፉልታይም ቸርች እንትን ብሎ ምናምን የሚለው አልነበረም። ለሰባት ዓመት ያህል ፉልታይም እየሰራ ነው ያገለገልኩት ሙሉ በሙሉ የፉልታይም ጆብ ስላልነበረ አገልግሎቱም ነበረ እና ሞር ጥሩም የነበረ ፓሽኑ በቃ ማስተማር ላይ ነው። የሆነ በጥቂቱ ያረፍኩበት ነገር ሰው ገብቶ እሱ እንዲያርፍበት እግዚአብሔር ትምህርት እንደዛ ነው የሚያደርገው። ልጆች ከእግዚአብሔር የተማሩ ይሆናሉ፣ ልጆች ሰላም ይበዛሉ። ሰው በመማር ያርፋል። ከላይ የተማሩ ነፍሳቸውም ረፍት ያገኛላቸዋል። ትምህርት ለሰው ልጅ ነፍስ ረፍት ያመጣል እና ያ ነገር ትንሽ ያሳረፈችኝን ነገር ሰው ማካፈል ነገር እና በዛ ነገር ሰዎች አግኝተው መናገር ሲጀምሩ እግዚአብሔር ሀሳብ ሲያገኙት ታቶስ ይሄ ደሞዜ እሱ ነው ትልቁ ሪዋርዶ ያ ነው እና ያ ነገር ነው እና አገልግሎት ግን እየጨመር ሲመጣ አንደርስታንድ አደረገዋለች። በቃ ጌታዊ የሆነ ፋይናንሻል የሆነ ነገር ሆኖ እንዲህ ያልኩኝ ባገለግል ማለት የታይም ፍሪደም ያስፈልጋል። ታይም ቀደም ሲኖር የበለጠ ደግሞ ውጤታማ የሆነ አገልግሎት ታገለግያለች። ከዛ ነገር አኳያ አሁንም እንደኔ እንደኔ እግዚአብሔርን አላቅ እንደኔ እንደኔ የራስን ነገር እየሰሩ ሰዎች እየተረፉ ቲም አገልገሉ ያ ግን ለሁሉም ሰው ላይሆን ይችላል። አንዳንዱ ደግሞ በዛ መንገድ ያገለግልሻል እና ያኛውም ሮንግ ነው ማለት አይደለም። ትክክለኛ ነው፣ ወንጌል የደነገገው ነገር ነው እና ዋናው ልቡና ሞቲቭ ሰው ታርጌቱ ያን ነገር በቃ ለመት ያለ እሱ ላይ ከሆነ ለመሆን ስራ ስለጠላ አገልግሎቱን መደበቂያ ማድረጉ እሱ ትልቅ ውድቀት ነው እንጂ ያኛው ነገር መጽሐፍ ቅዱሳዊ የሆነው ነገር መሆኑ ስህተት ነው እያልን አይደለም። ግን ብዙ ጊዜ በዚህ ዘመን በተለይ መደበቂያ ነው እየሆነ ያለው። ሰው ስራ መስራት አይፈልግም። በተለይ ውጭ ሀገር የስራው ባህሪ ከባድ ነው። ግን እንደዚህ ደግሞ እንዳንተ ለማገልገል ደግሞ ጊዜ ትፈልጋለህ። የእግዚአብሔርን ህዝብ እየመገብክ ነው። ስራው ከባድ ከመሆኑ የተነሳ ማንኛውም ስራ ቀላል ነው አይባልም። ሰው ቢሮ ቁጭ ብሎ ቢውልም ቀላል ስራ አይደለም። የጉልበት ስራ ቢሰራም ቀላል ስራ አይደለም እና ለዛ መጸለይ፣ ማንበብ፣ የእግዚአብሔርን ፊት መፈለግ፣ ለህዝብ ምን ይዤ ልምጣ ብለህ ድምፅ መስማት፣ እነዚህ ሁሉ ነገሮች አስፈላጊ ስለሆኑ ስጋ ደግሞ ደክሞ ያንን ማድረግ ስለማይችል በእርግጥ አስፈላጊ ነው። ግን አንተ ደግሞ እስከዛሬ ድረስ እግዚአብሔር ጸጋውን አብዝቶልህ በእንደዚህ አይነት ነገር መኖር በራሱ ደግሞ ሌላ አስተማሪ ነገር ነው። የሆነ ደረጃ ላይ እግዚአብሔርም ነገሮችን የሚያዘጋጅበት የሚያመቻችበት ብዙ ነገሮች ሊኖሩ ስለሚችሉ በዛን ጊዜ ደግሞ ወደ ተፈለገው ነገር መድረስ ይቻላል። ሌላኛው ነገር ግን አሁን ካነሳልኝ ነገር ጋር በጣም የሚገርመው ነገር ነጻነት ያሳጣሃል አንዳንዴ ደሞዝተኛ ስትሆን እና ለዛ ለደሞዝ ስለሚኖር ተደርጎ ስለሚታሰብ ለምታየው እውነተኛ ነገር
ለማስተማር ለመገሰጽ ለመምከር አቅም ያንሳቸዋል ይባላል ፓስተሮች ለምን በሰው ነገር ተዳድራለሁ በደሞዝ ነኝ ያለሁት አዝ እንደ ቀጥረኛ ራሳቸውን እንደ እግዚአብሔር ሰው መጋቢ አርገው ስለማያስቡና ይሄኛውም ተጽዕኖ ፈጣሪነት አለውና በዚህ ላይስ ምን የምትለው ነገር አለ? መጋቢው ወይ ደግሞ ያገልጋዩ አመለካከት ነው ያስባል ሁለት ተጽዕኖ ሊሰጠቀይ ይገባል ይሄ ወንጌል የተነገገው እውነት ነው ይገባል የሚል የሚያበራየው በሬ አፍሮት ተሰር ሲል በሬው እኮ ካላበራየ መቶ አይኖርም ማለት ነው እና ቬሪ ኢምፖርታንት ነው ማለት እሱም የሚሰራው ነገር አለ ያ ህዝቡ ላይ የሚሰራው ነገር መንፈሳዊ ምግብ መንፈሳዊ ማነት ቢል የሚደረግበት ያን ነገር እሱ በነፃ የእንትን የሚለው ሰዎች ላይ የሚያደርገው ነገር ምንም እንዳልሆነ መታሰብ የለበት መጀመሪያ ያንን ነገር ሲያደርግ ያ ደግሞ መብቱ በስፕራይት እንደ ራይቱ እንደሆነ ማወቅ አለበት ምክንያቱም ወንጌል ደግጓል እና ይሄ ብንቀበል ጳውሎስ አለ መብታችን ነው ራስ ሰራይት ነው እንጂ የሆነ በቃ የሰዎች ጥገኛ ሆኖ እነሱ እንዲህ ስለከፈሉ እንዲህ ስለሆኑ የሚል አመለካከቱ አገልጋዩ ጋር ይመጣ ብዬ መምጣት አለበት ብዬ አላስብም ያንን ነገር ሀምብሊ እግዚአብሔር ስለሰጠው አገልግሎቱ ኦፊሱ ስለሆነ በዛ ነገር ላይ ተቀብሎ በኮንፊደንስ በቅንነት እግዚአብሔር ነገር ማገልገሉ ነው ዋናው ነገር እና እንዳልሽው ያ ነገር ብዙ ነገሮችን አንዳንድ ጊዜ ይይዛል ማለት ሰዎች እውነትን ቢናገሩ ነገር ሀብትን ቢያደርግ ይህን ነገር ስራይ ኮኖ የምትዳደርበት ነው የሚል ነገር ሌላ ሰው ገብቶሻል ሰርቫይቭ የሚያደርግ አይመስልም ያ ሜንታሊቲ በጣም ከባድ ማለት መንፈሳዊ እውነትን እንትን ለማድረግ ለመግለጽ ለማስተማር ብዙ ነገሮች ይዘዋል ግን የነገር ባይኖርም እንቀጥል እሰራለሁ መቀጠል እችላለሁ የሚል ኮንፊደንሱን ከሌለ እንዳልሽው መንፈሳዊ እውነት ላይ ብዙ ተጽዕኖ ያመጣልና እንደዚህ አይነቱ ነገር ለእግዚአብሔር እውነት እንዳይጨክን የሚያደርገው የሰውየው አመለካከትና አሳሰብ ነው የትኛውም ነገር ግን እውነትን አልሸቀጥም ነው ያለ ጳውሎስ እውነት በምንም ነገር አይሸቀጥም የአመለካከት ጉዳይ ነው ያስባል የትኛውም ነገር ግን እውነትን ተናግሮ በመሸንፍ ማድረስ ያለው ብራት መላለስ ያስፈልጋል በጣም ትክክል ነው ግን አሁን በእንደዚህ አይነት ጊዜ ውስጥ እንደው ትልቁ ቻሌንጅ ከባዱ ነገር ምንድን ነው ብለህ ታስባለህ ሙሉ ጊዜ ውስጥ በሚያገለግልበት ሰዓት ላይ ከባድ ቻሌንጅ ሊሆንበት ይችላል ብለህ የምታስበው ምንድን ሊሆን ይችላል ጥሩ ጥያቄ ነው በዚህ አጋጣሚ አንድ ምስክርነት ልንገርሽ እና ከመጀመሪያ እንደጀመርኩኝ ጊዜ ስራ የሚያገኘሁበት አገልግሎት የጀመርኩበት አንድ ታይም ነበረ እና እዛ መስሪያ ቤት ደግሞ ቅዳሜና እሑድ በስራ መስመሬ ከተመረጠች ሁለቱ ጋር ማለት ነው ይሄኛው ሳምንት ሮቴት ነው የሚያደርገው ሽፍቱ እና ቅዳሜና እሑድ በሳምንት ካዘርሽ የሚቀጥለው ስራ ስለሆነ ደግሞ እዚህ ጋር አገልግሎት ጀምሬ የምታውቀው ደግሞ ቸርች አገልግሎት ቅዳሜና እሑድ እና በጣም በቃ እግዚአብሔርን ፈቃድ ማለት ነው አንድ ትልቁ ያየሁበት ነገር በዚህ ጌታ ሆይ ይህን ነገር እንግዲህ አንተ ፈቃድ ከሆነ ቅዳሜ እና እሑድ እና ሚራክል እዛ መስሪያ ቤት ደግሞ ቅዳሜ እና እሑድ የትኛውም ሰው ይሰራል ምንም የተለየ ሽፍት የለም ቅዳሜ እና እሑድ ካልሰራች ሰብ ስራ ይሰራች አሉ የሚሰሩ ሰዎች እና የሚገርምሽ የእግዚአብሔር ሚራክል የአገልግሎት በእግዚአብሔር ፈቃድ ላይ ተጀመረ እያወቅኩበት አንዱ ምልክት እግዚአብሔር ኢትዮጵያ ምልክት ያ ተጸለቁ ይህ ቅዳሜ እና እሑድ ነው እዚህ ጋር አገልግሎት ተጀምሯል ይሄ ነገር ጌታ ሆይ ከአንተ ከሆነ ሳምቲንግ ሚራክል ማየት አለብኝ ብዬ ጸለቁ የሚገርምሽ በሳምንቱ ማለት ነው ሐሙስ ቀን እየሰራው የካምፓኒው ማናጀር አለ ሁሉንም ኤሪያዎች የተለያዩ ቦታ ያላቸው እና እሱን ማኔጅ የሚያደርግ ሰው ይሄ ነው እና እሱ ፈልጋለ ብሎ ጠራኝ እና እዛ ቦታ ላይ መጥቶ አነግረኝ ይሄ ነው ካለ ከረዱ ፌቨር ፌቨር ነው ያለኝ ምንድን ነው ስለ ኢት ኢዝ ዋን ሺፍት ስፕሊት ሽፍት ነው ምንድን እኔ እግዚአብሔር ጠየቁት ከአርብ ጀምሮ ነው ማለት ነው ከአርብ ጀምሮ ወይ ደግሞ ቅዳሜ እና እሑድ በውስጥ እንዲሆን እና መንዴ ቱ ተርስዴ ነው ፍራይዴ ሳተርዴ ሳንዴ ኦፍ ነው እና ዱሜ ፌቨር ያንድ ሽፍት ሰራለኛለ ወይ አልክ ፉልታይም አለ ለእኔ በቃ በቃ ሚሊየን ብር ያ ጊዜ ለእኔ ያስ ሚራክል ሚራክል እና በጣም የእግዚአብሔር ስራ ገራ ካምፓኒው እንደዛ ሽፍት የለ መንዴ ቱ ተርስዴ የሚባል ሽፍት አይደለም እግዚአብሔር ለኔ ክሬት አድርጎ ነው ያለ ሽፍት ላይ በቃ እግዚአብሔር ስራ ያየሁት ምንድን ነው እዛ ቦታ ላይ ስገባ እነዚያ ሰዎች የሚሰሩት በሳምንቱ ሰጠ 90 ወር ነበር
ነው 15 ቀን ይቀርታል። እና የነሱ ሽፍታ ካልሶ ነው ሽፍታ ማለት ረጅም ሰዓት እየሰሩ ነውና እንግዲህ እስከዛሬ ተብሎ የነሱ ሽፍታ ተብሎ ነው ለሌላ ሽፍታ ተጠራ ማለት ነው እንደሰራ። እና አንዱ ትልቁ ያየሁት ምንድነው በዚህ ስራ እግዚአብሔር ነገር ማለት ነው ያን ነገር ነውና እያንዳንዱ ነገር ስታልፍበት የእግዚአብሔር ቻሌንጁ ማለት ነው። ይሄ አገልግሎትና ስራ እንዴት ነው የሚሄደው? ሽፍቱ ስራው ቀላል ነገር አይደለም። እና ላይት ሽፍት ነበር የሚሰራው። ቀላይቶ ስለተኝቼ ጀማሪ ነው ደግሞ የቸርቹ ጀማሪ ስለሆነ ታዋቂ ስለብዙ ነገራችን ይፈልጋል። እና በጣም ብዙ ነገር ውስጥ ትምህርት፣ ሰዎች ማስተባበር፣ ሰዎችን ፍሎክ ማድረግ ምናምን በጣም አክቲቭሊ የሚሰራበት ታይም ነው። ብዙ ጊዜ አንዴ መሰረት ከያዘ ልጅ ከሰራ በኋላ ስራቸው ፍሎ ነው የሚያደርገው። ግን ጀማሪ ላይ ብዙ ነገር ይጠይቃል። አንቺ ይፈልጋል አይደል? የትዚህ ነገር በስልክ ራሱ ስራ ቦታ እንደው እግዚአብሔር እንደብሎ እንጂ በስልክ በቃ በጣም ይታወቁ በጣም ምንድነው በጣም በጣም ነው ወራውታ ይደወልልኛል ይደወላልና የጀማሪ ጊዜ ስለሆነ በጣም ተነበረና እሱ ቻሌንጁ ማለት ያ ነበር። ለዚህ ሰው ማገልገሉ ቀላል አይደለም። ግን ምንድነው በዛ ሁሉ ውስጥ እግዚአብሔር ጸጋ እግዚአብሔር ነገር ታይፒታለሽ እና እየሰሩ ማገልገል ታይም እንደምታውቂው ቬሪ ኢምፖርታንት ነው። ለምሳሌ ትምህርት ለማዘጋጀት ከሰዎች ጋር ለመገናኘት የተለያየ ነገር ኢምፓስተር አብረብር መሆን አለበት እና ስፔሻሊ ሰው እየጨመረ ሲመጣ ማንም ይጨምራል። እንደዛ እንደዛ ነገሮች ቻለንጅ አለው። የታይም ጉዳይ ቤተሰብ አለ ስራ አገልግሎት ይሉ ነገር ሲጨመርና ግን ትልቁ ያየሁት ነገር እግዚአብሔር ጸጋ ነው። እግዚአብሔር ለመልካም ስራ ብቃት አግኝተን በዛዘን ጸጋ ሊያበዛል ይችላል። እግዚአብሔር በቃ ለመልካም ስራ ያጸጋታች ደሎን ሳይቀርልሽ ነገሮች በዚህ ሁሉ ነገር ውስጥ ሆኖ ደግሞ በጣም ውጤታማ በሆነ መንገድ አገልግሎት ሲቀጥል ስታየው የእግዚአብሔር ጸጋ ትመለከችበታለች። እና እየሰሩ ማገልገል ያው አንዱ ትልቁ ጥሩ ያ ነው። ትልቅ ነገር ነው። እውነት ነው፣ ቀላል ነገር አይደለም። እግዚአብሔር ግን እስከ ዛሬ ድረስ በእውነት ረድቶሃል። እግዚአብሔር መልካም ነገር አድርጓል። እግዚአብሔር ስሙ የተባረከ ይሁን። ህዝብን እየመሩ መሄድ ቀላል ነገር ስላል አደለ። አሁን በቤተ ክርስቲያን ህብረት ውስጥ በቀላሉ አንዳንድ ጊዜ የሚከሰቱ ችግሮችን መፍታት የሚያስቸግርበት ጊዜ ይኖራል። አንዳንድ ጊዜ ደግሞ ይቻላል። በተለይ ደግሞ ምንድነው አንዳንዶች የሚሆኑት እውነትን በፍቅር አለመነጋገር ይኖራል። እና እውነትን በፍቅር ለመነጋገር ሰው እንዴት ነው መሆን ያለበት? እንደገና ደግሞ አንዳንድ ጊዜ ሰዎች ደግሞ ህይወታቸውን፣ መንፈሳዊ ህይወታቸውን፣ ደህንነታቸውን ይሄ ኒው ክሬሽን አዲስ ፍጥረት የሆኑበትን ነገር ከአገልግሎት ጋር ያያይዙታል እና ከመሪው ጋር ደስ ሲላቸው አገልግሎትን ያገለግላሉ፣ ወይ ከመሪው ጋር የሆነ ኮምፕሌንት ካለ አገልግሎትን ያቆማሉ። ወይም ከሌላ ህብረቱም ጋር ቢሆን የግድ ከመሪው ጋር መሆን የለበትም። እና በተለይ አገልግሎትንና ህይወትን አገናኝቶ መጓዝ ለዚህ ነገር ምን የምትለው ነገር አለ? አንዳንድ ሰው አገልግሎት ሲሰጠው በጣም ሀፒ ሆኖ ቸርች ውስጥ አክቲቭ ሆኖ ይመጣል። እንግዲህ በእናንተ ቸርች ገጥሞን ካልገጠመ ማለቅም፣ ግን ብዙ ጊዜ የሚሆኑ ነገሮች ናቸው። አገልግሎት ደግሞ ባልተሰጠው ሰዓት ደግሞ አኩርፎ ቤቱ ይቀመጣል። አገልግሎት አልተሰጠኝም የሚለው ነገር ይኖራል። ሌላኛው ነገር ደግሞ ብዙ ጊዜ በቃ የሆነ የልጅነት እድገትን የሚመስል የሚያሳይ ነገር ይሆንና አክቲቭነቱ የሚታየው እሱ ሲያገለግል ብቻ እንጂ ቁጭ ብሎ ሌላው ሲያገለግል መስማትን የማይፈልግ መናገር እንጂ መስማትን የማይፈልግ ህይወት ይታያል። እና እነዚህን ነገሮችን እንዴት ወደ መሰለ ነገር ወይም ደግሞ ማምጣት ይቻላል? ውድ የፕሮግራማችን ተመልካቾች፣ ከፓስተር ሄኖክ ጋር የነበረን የቃለ ምልልስ ጊዜ የመጀመሪያውን ክፍል ለዛሬ በዚህ አጠናቀናል። በሚቀጥለው ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። ስለ ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ይደርሰናል። ፕሮግራማችንን ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ እንላለን። መልካም ሳምንት።